የተከበራችሁ የጉባኤ አባላት እንግዲህ ስብሰባችንን በጸሎት ጀምረናል በጠዋቱ ስብሰባችን ወይም ክፍለ ጊዜ ስለ ትግራይ ላለችው አብያተ ክርስቲያናት በትግራይ ክልል ያሉት ወንድሞቻችን አባቶቻችን ማይመናን ጭምር የተከሰተውን ችግር ምን ርግ ብለን ስንወያይ ቆይተናል በዛ ላይ የተስማማንበት የተወያየንበትን እና የደረስንበትን አፈ ያነቡልናል እሱን እንዲያነቡ ጋብዛለሁ ህስሳ ለሰላም ወዴግና ሰላምን ፈልጋት ተከተላትም መዝሙር 33 ቁጥር 14 በክልል ትግራይ ጉረስኩት የተከሰተውን ወቅታዊ የቀኑና ጥሰት አስመልክቶ የመንበረ ፓትራርክ ጠቅላይ ቤተ ቤተክነት አስተዳደር ጉባኤ ዛሬ ሐምሌ 11 ቀን 2015 ዓመተ ምህረት ባደረገው ጉባኤ በጉዳዩ ላይ በሰፊው በመወያየት የሚከተለውን ውሳኔና መግለጫ አስተላልፏል በክልል ትግራይ ሀይጉረ ስኮት የተከሰተውን የቀኖና ጥሰት አስመልክቶ አስተዳደር ጉባኤው ባደረገው ውይይት የተለዩ ዋና ዋና ነጥቦች አንደኛ በቅዱስ ኖዶስ ውሳኔ የተቋቋመ የርቅና የሰላም ኮሚቴ ከተቋቋመበት ጊዜ ጀምሮ ወደ ክልል ትግራይ ልውካኑን በመላክ በክልሉ ካሉት ብፁዓን አባቶችና ሊቃውንት ቤተክርስቲያን ጋር ለማድረግ ያሰበውን የሰላምና የርቅ ውይይት አስመልክቶ በክልል ትግራይ ያሉት ብፁዓን አባቶች በኩል ለመድረኩ መፈጠር ይሁንታ ባለመገኘቱ ሳይፈጸም ከመቅረቱ በቀር ዋናው መቤት ማለትም የመንበረ ጠቅላይ ቤተ ክነት ለጉዳዩ ትኩረት እንዳልሰጠና ለሰላሙ ጥረት እንዳላደረገ በተለያዩ መገናኛ ብዙሃን እየተሰራጩ ያሉት ዘገባዎች አግባብነት የሌላቸው መሆኑን ሁለተኛ የሰላምና የርቅ ልውካን በራሱ ጥረት የሰላም የሰላምና የርቅ ውይይት በክልሉ ጊዜ አስተዳደር ገዛ መረክ እንዲመቻችለት ከአንድም ሁለት ጊዜ የሰላም ልውካኑ አባላትን በአካል ወደ ክልል ትግራይ በመላክ ለጊዜ አስተዳደሩ የድጋፍ ጥያቄ ያቀረበ ቢሆንም በጊዜ አስተዳደሩ በኩል መረኩን ባለመመቻቸቱ ለውጤ ሳይበቃ መቅረቱ ሶስተኛ የቅዱስ ኖዶስ ጉባኤ ጉዳዩን አስመልክቶ ሰኔ 29 ቀን 2015 ዓ.ም ምረት ባደረገው ምላተ ጉባኤ በጉዳዩ ላይ ተወያይቶ ለርቀ ሰላሙ አክብሮት በመስጠት በይፋ በመገናኛ ብዙሃን ይቅርታ የጠየቀ መሆኑን አራተኛ ይህ ይበንድ እንዳለ በክልሉ የሚገኙ ብዙሃን አባቶች ቅዱስ ሲኖዶስ ያቀረበውን የእርቅ ጥሪ ወደ ጎን በመተው ከህገ ቤተ ክርስቲያንና ከቀኖና ቤተ ክርስቲያን ውጭ በሆነ መንገድ አስር ኤጲስቆጶስ እንሾማለን የሚል ይፋዊ መግለጫ በመገናኛ ብዙሃን እንዳሰሙ ቅዱስ ሲኖዶሱ የጉዳዩን አሳሳቢነት ከግምት ውስጥ በማስገባት በህገ ቤተ ክርስቲያኑ አንቀጽ 19 ውስጥ ቁጥር 13 የህግ ድንጋጅ መሰረት አስቸኳይ ስብሰባ በማድረግ በብዙ ወቅዱስ አቡነ ማቲያስ ቀዳማዊ ፓትራሪክ ርሰሊቃና ኢትዮጵያ ዘኢትዮጵያ ሊቀባጳዛ አክሱም ወጨዬ ዘመን ምረተክ ሃይማኖት ማኖት የሚመራ ሁለት አባላትን የያዘ የሰላም ሉክ ወደ ክልል ትግራይ በመጓዝ ለተቸገሩ ወገኖቻችን የሰባዊ ድጋፍ እንዲደረግና ከክልሉ ብፁዓን አባቶች ጋር የሰላም ውይይት እንዲከናወን በወሰነው መሰረት የሰላም ልዑኩ በክልሉ ርሰ ከተማ ተገንቶ ለተጎዱ ወገኖቻችን ድጋፍ የሚውል 20 ሚሊዮን ብር ለክልሉ ጊዜ አስተዳደር አስረክቧል የሰብአዊ ድጋፉን ካስረከበም በኋላ ከብፁዓን አባቶች ጋር ለመወያየት የተያዘውን እቅድ በተመለከተ በክልሉ የሚገኙት ብፁዓን አባቶች ለመወያየት ፈቃደኛ ባለመሆናቸው ውይይቱ ካለመካሄዱም በላይ የቤተ ክርስቲያኒቱ ርዕሰ አበውና በብዙሃን ለሆኑት ለብፁዕ ቅዱስ አባታችንና ለሰላም ልውኩ የቤተ ክርስቲያን በር እንኳን ለመክፈት ፈቃደኛ ባለመሆናቸው ብፁዕ ቅዱስ አባታችን ብፁሃን አበው ሊቃነ ቤተ ክርስቲያንና ምለው ህዝበ ክርስቲያንን በእጅጉ ያሳዘነ አድራጎት መሆኑን አምስተኛ ይህ አሳዛኝ አድራጎት አስመልክቶ የቅዱስ ኖዶስ ምላአተ ጉባኤ ሐምሌ 5 እና 6 ቀን 2015 ዓ.ም. ተመረጥ ባደረገው ስብሰባ በጉዳዩ በእጅጉ ያዘነ መሆኑን አጽኖስ በመስጠት ለቤተክርስቲያኑ አንድነትና ሰላም ሲባል አሁንም የሰላምና የርቅ ውይይቱ እንዲቀጥል ጥብቅ መመሪያ የሰጠ መሆኑን ስድስተኛ በክልል ትግራይ የሚገኙ ብፁዓን አባቶች የቅዱስ ኖዶስ ምላተ ጉባኤ በተራጋሚ በከፈተው ሰላም በር ከመጠቀም ይልቅ በቀኑን ጥሰቱ በመቀጠል ሐምሌ 9 ቀን 2015 ዓ.ም ምረት በተደረገ ስብሰባ አስር ቆሞሳትን በእጩነት ለኤጲስቆጶስ ሹመት ምርጫ በማከናወን ለመሾም የያዙትን እቅድ አጠናክረው የቀጠሉ መሆኑን ጉባኤው ተገንዝቦ በሰፊው በመወያየት የሚከተለውን ወስኗል ውሳኔ አንደኛ የችግሩ አሳሳቢነት ሁሉን ህጉረ ስኮት ለአደጋ የሚያጋልጥና የቤተክርስቲያኒቱን አንድነትና ልዋላዊነት የሚፈታተን የቤተክርስቲያኒቱን ማይከላዊ የመንበረ ፐትርክና መዋቅር የሚንድ አድራጎት እንደመሆን መጠን ሁሉም ማይጉረ ስኮት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፉ እንዲደረግ አስተዳደር ጉባኤው ጥሪውን ያስተላልፋል ሁለተኛ የክልሉ ተወላጅ ብፁዓን አበው ሊቃነ እና በመንበረ ፓትራሪክ ጠቅላይ ቤተክነት የሚገኙ ሊቃውንተ ቤተክርስቲያን ድርጅቱን ቀኖናዊነት በቤተክርስቲያኑ ላይ የሚያስከትለውን ጉዳት አስመልክቶ በክልሉ ቋንቋ ተደጋጋሚ የሆነ ቀኖና ቤተክርስቲያንን የሚያስጠብቅ አንድነትና ሰላምን የሚያመጣ ትምህርትና መልእክት ክርስቲያኒቱ ሚዲያ እንዲያስተላልፉ አስተዳደር ጉባኤው ጥሪውን ያስተላልፋል ሶስተኛ በየደረጃው ያሉ የቤተክርስቲያኒቱ የስራ ኃላፊዎች ሊቃውንተ ቤተክርስቲያንና ምመናንና ምእመናት እንዳሁን ቀደም ሁሉ እና በህብረት በመቆም ድርጊቱን እንዲቃወሙና በማይከል ደረጃ የሚተላለፉትን ውሳኔዎች ተግባራዊ በማድረግ ለቤተክርስቲያኒቱ አንድነትና ለዋላዊነት የቤኩላቸውን የቤኩላቾን እንዲያደርጉ አራት በአዲስ አበባ ሀገር ውስጥ በልዩ ልዩ የስራ አገልግሎት ላይ የሚገኙ የክልሉ ተወላጆች የመንበረ ፓትራይ ጠቅላይ ጽፈት ቤት በሚያመቻቸው የውይይት መድረክ የችግሩን አሳሳቢነት አስመልክቶ ግንዛቤ በማስጨበጥ የመፍቴው አካል እንዲሆኑ ጥሪውን ጉባኤው ያስተላልፋል አምስት ቤተ የተክሻናችን ላይ የተከሰቱ ያሉ የሕገ ቤተክሻና የቀኖና ቤተክሻን ጥሰቶች ከቤተክሻኒቱም አልፎ ሀገራዊ አንድነትና ልዋላዊነትን የሚያናጋ ብሎም ሀገራዊ ቀውስ የሚያስከትል እንደመሆኑ መጠን የፌዴራል መንግስቱና የክልሉ ጊዜ አስተዳደር ለችግሩ ልዩ ትኩረት በመስጠት የውይይት መድረክ በማዘጋጀት የበኩላቸውን ሚና እንዲወጡ አስተዳደር ጉባኤው ጥሪውን ያስተላልፋል ስድስት የህገ ቤተክርስቲያንና የቀኗ ጥሰት የሚያስከትለውን ቀውስ በመረዳት ዛሬም ድረስ ለቤተክርስቲያናችን አንድነትና ለዋላዊነት መጠበቅ በሐሳብና በጸሎት ዘወትር የሚተጉ ትግራውት ሊቃውንት እንዳሉ አስተዳደር ጉባኤው በጽኑ ያምናል በመሆኑም ይህንን ኃላፊነታቸውን በክልሉ የሚገኙ ምእመናንን በየደረጃው ላሉ የቤተክርስቲያኒቱ የሥራ ኃላፊዎች ተገቢው ምክር ሐሳብ በመስጠት የተጀመረው የሰላምና የርቅ ተልኮ ለውጤት እንዲበቃ የበኩላቸው ሚና እንዲወጡ አስተዳደር ጉባኤው ጥሪውን ያስተላልፋል ሰባት በክልሉ የሚገኙ ብፁዓን አቦ ሊቃነ ህገ ቤተክርስቲያንና ቀኖና ቤተክርስቲያን ጠብቀው በማስጠበቅ በቀኖና ጥሰት እንሾማለን የሚሉትን አቁመው የሰላም በራቸው ለውይት ክፍት እንዲያደርጉ ጥሪያችንን እናስተላልፋለን ስምንት ከላይ የተገለጹት የሰላም አማራጮች እስከ መጨረሻው ድረስ አሟጦ በመጠቀም ሰላማዊ ተልኮ ግቡን እንዲመታ ማድረጉ እንደተጠበቀ ሆኖ በቤተክርስቲያናችን ላይ የደረሰ ያለውን የህግና የቀኑና ጥሰቶች አስመልክቶ እንዳሁን ቀደም ሁሉ በሕግ አገልግሎት መምሪያ የተበተቋቋመው የሕጋዊ ኮሚቴ በኩል ተገቢውን የሕግ አግባብ ተከትሎ የቤተክርስቲያኒቱን መብትና ጥቅም እንዲያስከብር እንዲደረግ አስተዳድር ጉባኤው በመወሰን ይህ ውሳኔ በመሸኛ ለቋሚ ሲኖዶስ ተልኮ ተገቢው አመራር እንዲሰጥበት በማለት ልዩነት በሌለው ድምፅ ወስኖ ጉባኤው በጸሎት ተጠናቋል ወስባት ለእግዚአብሔር ሐምሌ 11 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ